ምንድን ነበር ቅድም ልላችሁ የፈለኩት የሆነ ነገር ልላችሁ ነበር ጠይቃችሁኝ ኮሜንት ላይ አዎ ምንድን ያላችሁ የሆነ ነገር ጠይቃችሁኝ ነበር ፋሚሊ ንገሩኝ የሆነ ነገር ልላችሁ ነበር አይሴ ዛሬ ላይክ ይሄ ኢነርጂ ምናምን ነገር ማታዩት ማለት ነው አይሴ በመጀመሪያው ጌም አይ ዶንት ኖ በቃ ሩስ ሚካኤል አንተ ድረስ ሚኒ ፋሚሊ አይሴ ሁላችሁም ስላያችሁ በጣም ደስ ብሎኛል አይሴ ሲሪየስ ከናንዬ ሂብዬ ላብዬ አረ ሁላችሁንም በጣም ከልብ ነው ማመሰግነው እግዚአብሔር ያክብርልኝ አሌክስዬ ከልብ ነው ማመሰግነው I have no words እኔ ቃል ራሱ አጠረኝ ጌታ I have no idea አሌክስዬ thank you በጣም ማመሰግነው እግዚአብሔር ያክብርልኝ እንጃ I have no idea እንዳለ ልብ ቅርጽ የሰጣችሁልኝ ፕሊዝ ፋሚሊ ልብ ቅርጽ የሰጣችሁልኝ ፕሊዝ ይሄንን ዊን አረ ነው is live አሌክስዬ ቴንክ ዩ ኮሜንት ላይ እንዳለ የሚጻፈው ልብ ቅርጽ ለአሌክስዬ ለሴኖሪታ ለሚስተር ቦምባስቲክ ቴንክ ዩ ወደድ ነው ማረጋችሁ I finish this game I can በቅጣት ልንሸኘው ነው ጆን በቅጣት ልንሸኘው ነው አሌክስዬ ቴንክ ዩ ሶ ማች ቴንክ ዩ ሁላችሁም ያመሰግናችሁልኝ ፋሚሊ ፕሊዝ Oh my god. Okay, let me follow him. Okay, tell me his username. You're tired. ነዳህና ለማን ተደረስ ተስፋ ቆረጠ ጆን ተስፋ ቆርጧል ተስፋን ቆርጥን ብሎ ተስፋ ቆርጧል Never give up ተስፋን ቆርጥ Never give up we never give up Thank you never do ግላብ የለንም ጋይስ ዋይ የኔ ቆንጆ ዋይ ኤል ቻፖ ስናይፕ ያደርጋሉ እንጠብቅሽ ለምን Yes I have followed Alex let this game end ቅርብ አይደለም I'll go to ችግር የለም ጋይስ 17 ዊን መጥቼ ወስዷለሁ ራሴ መጥቼ ወስዷለሁ እሺ ኢማጅ ሳምሪ ቅጣት አረ ያልተነጋገርነው የምን ቅጣት ነው የምን ቅጣት ነው እሺ ቅጪሽ እኔ ቢሆን አትምረኝም ብዬ ነው I have followed Alex Fisha 82 ላንተ ድረስ ሚኒ ፋሚሊ አይሴ ሁላችሁም ስላያችሁ በጣም ደስ ብሎኛል አይሴ ሲሪየስ ከናንዬ ሂብዬ ላብዬ አረ ሁላችሁንም በጣም ከልብ ነው ማመሰግነው እግዚአብሔር ያክብርልኝ አሌክስዬ ከልብ ነው ማመሰግነው I have no words እኔ ቃል ራሱ አጠረኝ ጌታ የምሬ ነው I'm not joking እምለው ራስ ላይ ጠፋኝ ጌታ ለሁላችሁም ከልብ ነው ማመሰግነው ሰፖርት ላደረጋችሁኝ ከልብ thank you አብዬ ከናንዬ አሌክስዬ thank you so much ላብዬ አመሰግናለሁ ከልብ happy new year ለሁላችሁም thank you አብራምዬ አመሰግናለሁ ጨፍሪ ዳይ ሀንዬ እኔ እናቴ እኮ ነሽ አይሴ ሁላችሁም ከልብ ነው አመሰግናለሁ ላቤቱ ኖ አይስፔር ቅድም ባይዘዌ ዳስ ለኔ ኖርማል ነው ላይክ
ውጪ ስሉኝ ለኔ ኖርማል ነው። ላይክ እኔ አሁን ማላጫውት ከሆነ እሱን ለምን አስበላዋለሁ? የምሬን ነው። እና ምንም አልመሰለኝም። እሺ ደግሞ ቅር እንዳይላችሁ ለኔ ኤቭሪቲንግ ኢዝ ኖርማል ነው። ለዛ ነው እኔ እሱ እንዲያሸንፍም ስለምፈልግ ነው እንዴ። በእኔ ምክንያት ለምን ይሸንፋል? የሀገሬ ልጅ አይደል እንዴ? ለዛ ነው እሺ እንጂ ምንም ተሰምቶኝ አይደለም ያነበብኩት። ቅር እንዳይላችሁ ኖርማል ነገር ስለሆነ ነው የጠየኩት። እና ከልብ ነው የማመሰግነው ሰፖርት አደረጋችሁኝ። እግዚአብሔር ያክብርልኝ። ጨፍሪ። እሺ ለምን ጨፍር? ለምን ጨፍርላችሁ? በየትኛው ጨፍርላችሁ? ምረጡ። ደስ ባለኝ በአፋር እሺ ጨፍራለሁ። አፋሪ የኔ ቆንጆ አመሰግናለሁ። ቴንኪዩ። ደስ ባለኝ ነው ያላችሁት። ቀኔን የከፈተልኝ ሙዚቃ ልክፈትላችሁ። አይስር እኔ አልረሳውም ይህንን ቀን።